موت فرغ دراسي يلماب طيس تراكي يسين فيش موت فرغ بسجنة ميريا بيتشا مصافو لتشولت تامتامرت قدي سببات هتمه ود يسجنة ميريا بيتسابوج وداتشو فقداتشو كنياغار سلوناتشو يادمت أتشون እየተከታተላችሁን እየተመለከታችሁን ስለሆነ ክብረት ይስጥልን ለራስ ዘመዶቻችሁ ሰገነት ሚዲያን ሼር ያደርጋችሁ ቤተሰብ እንዲሆኑ ጋብዘናል እያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ አብራችሁን ሁኑ ክፍል አብነስት የመጨረሻ ክፍል مئراف سدس اتو تفرات عدسه راسونو دمچالي تقاربو وغنا كتواتونو تداري مسارتون بوتاتنتونو بكت عصبو بتسعون باقات عمينو يان هلو يهونو اندهنو وزورو زنبج يولا جناتو يقرب قواردن ياناتشو سلم يوداتشو كبيتاتشو يهده يتايق عجوال بامت بالن قوان عدرسو يلاتشوال بازابو تمكن بيهون اندامتشو قرا يالي عجاو تاتشوال كايام مستامت بفيت بزمن ملو وجعلت كبتاتشو عند وطات سيتيهيال السلفش بوغالت والده يدگتشو كغترنو بتمرتوا بزوم ساتقفا دانا نروه اللو لطبالسو تدارج جن بالت اجنا نزنازا سلوهونا نروه كوناني هون اببات سيولوس دال نورم بلا وده بيت سبوچا تملسج وده بيت سبوچوا تملسج بلوات بيساروات عينونا التاسا يوني بمالت تداراتشو فرسه السلفج بتقام قنجو بات بالم ملكك النابمونو يدس دس يالاتو التاتنج يدم قنبو كميلو الترتات السلف اللج يساونات كرسوام يتكاراني صوتا يممارك عيلالو يقوداك الاموام تايما سامسا يمي بالو عينتنو السلفج بالو مكنات بمارغنو لتتايق احجي متاتشو ياقو تاتشو يلج لجنج زمدامو چو بتقامي كرار بالو يبو تارك السياق جاتشو يتايق اللو كاباتو اقار بزوكزي متالج بچوان ستمتا گن يه ولتنوانو تفرا گنا سيات قلوار رفبات لبو فقداتنا ودي وددات بسميتو بچا تمرتو يدارو لن يالاچو ميزرو زنبشت ياكيو دوبداو نباچو يالتبقوت بيونم وستاو يدستا تسماچو حسابون بيگاروتنا بيقبلوتم يموسن سلطان النبراچو منا ولاجو چوان لاما کرالو باندور وست ولم نگر مسمر يازننا تگبو باند تاراسر منور كجمر بطي زيان ستو بمالات شو يكرر رتب تفترو يوكم متأنن يالم قبابات بي كستن قوان چگرون بوي يتفتالو سلسيخ بفكر بسلام ولدو كبدو بمت ساسب لزمنات برستا مروال اتو تفرات هدسة بسرا مكنيات كبهار بمادو يالوتن زننن يا اوروبا كتمو چنگو بيتوال يا ميركانن تالالا قزاتو چ دقاقمو يماية تدلا جنتوال بلجو مرق علي كتغن يبوالا كتكيت كانوش بفيت كواشنغتن تملسوال ين مكنيات بمارك تكيت وداجوچو كمانو ريابيتو بمكنيات انكوان دنا متاق بلو تال بچواتا چواتا بكربو سلطة سددو قواتنگيو تايكو تال يكارا وداجاچو زريون اگروست ترو نورو كنبراتشو عندو نبر مالتي چالل جين يوچو نالم نورو يمرتو بمن مكنيات اندو نبايت تاوكم بميستو قفيتنو يبالال كاگر اندوتو وداي زمر بي مكراتشو عشافرن بلوال يميونو هايت تاوكم نالمان نيوم بيتو كمشت بيكارا يشالال يميلا ساباك ربوال بالبيتو جن كمدرق النات وداس يولي من ملس عينو رمب مالت حسابات شون ودك عدرق اتشو يالا يليلا نبرتات شون شتو وداج زمدات شون تسنابتو ودنافقو تاقر بررو بعد اقر منور كجمرو سنبابتو اتو تفراقين توان نقاقرو تال بسوتون اويتو تال زرزرو استساي قبا كان كان يقبا ماكل ويم سوپر ماركت تيو لبولال انجوم ماتا ماتا دمو عند تلك درجت لمتابك زابيكو مال على زاري هوني انيا عيد درقم سيلا عندن يوراسوني زوجوه سيراوات كامي بيونم مطرو يكفلوه على تفرع
ግራዝማች ጓንጎሊህን ጉድ ሳይሰሙ እንኳን በደህና አረፉ አለ ሁለተኛው ወጋት ባቂ ዘመር ነይ ባይ በቁጭት ምንም ይሁን ምን እኔ በሰራ ክብርነት አምናለሁ ያ ሀገር የተገነባው በከፍተኛ ድካምና መስዋዕትነት እንደሆነ ማውቃለሁ የማዝነው ግን የራስን ከማልማት ይልቅ ሌላው የጋገረውን ካልበለው ብሎ የውርደት ድርጊቱ የሚከናነበው ነው ሲል ሶስተኛው በስጨት ብሎ ተናገረ ያቺ ሚስቱስ አለ የማይወዳት አንደኛው ተናጋሪ ነገሮች ሁሉ እንደተጠበቀው ሆኖ ስላላገኘችው የመንፈስ መረፈሽ የተፈጠረባት ይመስለኛል በዚህም ጤናዋ ይሸረሸራል ቀስ በቀስ አእምሮዋ ይናጋል በአሁኑ ጊዜ እንደመቀወስ ስላደረጋት በሕክምና እየተረዳች ነው አለ ተፈራ የሐዘን ቃና በተላበሰ ሁኔታ ወንድማችንን የውርደት ማቅ ስላለበሰችው መቀወሷ ሲያንሳት እንጂ አይበዛባትም በማለት አውገዟት ከተፈራ በስተቀር ሁሉም ባንድ ድምጽ ኮነኗት እየተቀባበሉ አብጠለጠሏት የተስፋይቱ ምድር ቀይ ስጋጃን ጥፋ ጅቻን ዘርግታ በመቀበል ቀጥታ ወደ ሀብት ማማ ላይ የምታስቀምጥ ተደርጎ ነው በሀገር ውስጥ የሚሰበከው ግን በዚያ ለመኖር የሚከፈለውን ከባድ ዋጋ የሚያነሳ የለም ከመጋረጃው በስተጀርባ ያለውን ጣጣ ደፍሮ የሚናገር ቢኖር እንኳን የሚሰማው የለም ስለዚህ የዘሪውን ባለቤት ብትሳሳት ይታዘንላታል እንጂ አይፈረድባትም አለ ተፈራ ነገሩን እዚህ ላይ ለመቋጨት ስለፈለገ እንዳልከው ተጨባጭ ሁኔታውን የሚያሳውቅ አካል ቢኖር ችግሩ በመጠኑም ቢሆን ይቀረፍ ነበር አለ አንደኛው እንግዳ እንዳልከው ቀላል አይደለም ተወልጄ ባደኩበት መንደር የሚኖር ያባቴ ጓደኛል ከአራት ዓመት በፊት ይመስለኛል በልጃቸው ጋባዥነት አሜሪካ 3 ወር ያህል ተቀምጦ መጡ ከዚያ መልስ ባገኙት አጋጣሚ ሁሉ የጨዋታ መነቻና መድረሻ አሜሪካ ብቻ ሆነች የእግዜር ሰላምታ ስታቀርብላቸው አሜሪካ ሰላም የሚባለው እንደዚህ አይደለም በማለት ይጀምሩና ሰፊ ትንታኔ ያቀርቡላል አሁን በቅርቡ እናቴ የገብርኤልን ጸበል ጻድቅ መስው ብላ ጠራቻቸው ጠላቸውን እየተጎነጩ የተለመደውን ወግ ጀመሩ አንድ ቀን ልጄ ከተማውን ላስጎብኝ ብሎ ይዞኝ ወጣ ዞር ዞር ብለን ቡና ሊጋብዘኝ ኪሱን ቢፈትሽ ቦርሳውን አጣ ችግር የለም አለና ከፊት ለፊታችን የነበረውን የግንባ ጥር ተጠጋ በቀኝ እጁ ዳሰስ ዳሰስ ሲያደርገው ዶላሩ እየተግተለተለ ዱብ ዱብ አይል መሰላችሁ አሉና ይህን ታምር እንድናደንቅ ሁላችንን በፈገግታ ተመለከቱ የእድሜ እኩዮቻቸው እናቴ ሳትቀር አሜሪካ የጉድ አገር በማለት አደነቁ ታምር አለመሆኑን በምን ቋንቋ ልታስረዳችሁ ትችላለህ ሰሚስ ጆሮ ታገኛለህ ወይ አለ ሌላው ተናጋሪ በትጨት ብሎ እሱስ እውነትህን ነው ዘመናዊ የባንክ አሰራር ነው ብትል የማነው ጀሊሉሃል አለ አንደኛው ተናጋሪ ተስፋ በቆረጠ ሁኔታ ተፈራ በስራ ምክንያት በርካታ ጊዜ ተመላልሷል ያየውና የሰማው ብዙ ነው በዘመናዊ ልመና የሚተዳደሩ ባሽሽ ነብዘው ቱቦ ውስጥ የሚያድሩ በልዩ ልዩ ወንጀል እየተከሰሱ እስር ቤት የሚታጎሩ ስነ ምግባር ጉድለት ተገደው ወደ ሀገራቸው የሚሸሹ ወይም ዲፖርት የሚደረጉ በርካታ መሆናቸውን ለመረዳት ችሏል ነገር ግን ለጓደኞቹ በመንገር ሊያሳዝናቸው አልፈለገም ሆኖም እውቀታቸውና በትጋታቸው ጥሩ ኖሮ የሚኖሩ እንዳሉ ግን አልደበቃቸውም በመጨረሻ ግራገሩን ተጫውተው ተለያዩ ተፈራ ከጉዞ መልስ ቢሮ ሲገባ ሁለተኛ ቀኑ ነው ክፍሉ ሰፊ ሆኖ በዘመናዊ ቁሳቁስ የተዋበ ነው ጠረጴዛውም ሆነ ወንበሮቹ ከውጭ የመጡ ናቸው በምርጥ ቆዳ የተለበደውም ውብ ሶፋ ለክብር እንግዶቹ ምቹ ሆኖ የተሰራ ነው ተፈራ የተከማቹ ፋይሎችን በየተራ ይመረምራል ግልጽ ያልሆኑለትን ለስራ ባልደረቦቹ ስልክ እየደወለ ማብራሪያ ይጠይቃል ማመንባቸው ላይ ውሳኔ ይሰጣል በዚህ ፋታ በማይሰጥ ሁኔታ ላይ ባለበት ወቅት ነው ጸሐፊዋ በሩን ከፍታ የገባችው ሚስጥረኛውና የስጋ ዘመዱ ነች እንግዳ ሊያነጋግር ይፈልጋል አለችው ማን ነው ሲል ጠየቃት ለጥያቄው መልስ ሳትሰጠው የሰውየውን ቪዚቲንግ ካርድ ሰጠችው የመታወቂያ ካርዱን ተመለከተ የሚያውቁ ሰው ሆኖ አላገኘውም የመጣበትን ምክንያት ለመገመት አልቻለም ግር ስላለው ምን ፈልጋለሁ አለሽ ሲል ጠየቃት ለብርቱ ጉዳይ ከማለቱ በስተቀር የገለጸልኝ ነገር የለም ያስገቢው አለና ካርዱን ከጠረጴዛው ላይ ያስቀመጠው ወጣቱ ወደ ውስጥ ዘልቆ ሲገባ ተፈራ ከተቀመጠበት ተነስቶ በፈገግታ ተቀበለው እጁን ለሰላምታ በመዘርጋት ጨብጠውና እንዲቀመጥ በትህትና ጋበዘው መቶ አለቃ ዑመር ተመቻችቶ ከመቀመጡ በፊት ተፈራን ተመለከተው ምንም እንኳን በለጠ ወርቁም በፎቶ እንጂ በአካል ባያውቀውም መልካቸው መመሳሰሉ አስገረመው ተመቻችቶ እየተቀመጠ ክፍሉን ባይኑ ቃኘ ባየ ሁሉ ተደነቀ የመጣበትን ጉዳይ ባጭሩ ገለጸና በለጠ ወርቁን ያውቀው እንደሆነ ጠየቀው ተፈራ በሐሳቡ ሲያወጣ ሲያወርድ የቆየው ሌላ ሌላውን ሆኖ ሳለ ፈጽሞ ያልጠበቀው ጥያቄ ሲያቀርብለት ዘና በማለት አውቃለሁ በስራ አጋጣሚ መስለኛል የተዋወቃችሁት አይደለም ይደንቅ ይሆናል እንጂ በ30 አመቱ ነው ልጅነቴን ወቅልኝ በማለት የቀረበኝ አለ ለመሳቅ እየቃጣው
ያልገባኝ አለ መቶ አለቀው። እንዴት ሊሆን ይችላል በማለት ግራ በተጋባ ሁኔታ እየተመረከተው ተፈራ ወደ ኋላ ተመልሶ በለጠ ስልክ ደውሎ በቀጠሮ መገናኘታቸውና ከዚያ በኋላ የነበረውን ሁኔታ አንድ ባንድ ዘርዝሮ አስረዳው። በዚህ መንገድ የቀረቡ ከሆነ ከርሶ ለመወለዱ የተጨበጠ ማስረጃ ነበረው ማለት ነው? ቅንጣት ማስረጃ የለው። ካለ ተጨባጭ ማስረጃ እንዴት? አለ በመገረም አፍጦ ያየው። ምንሻ ምክንያትም አለ ባይ ተቀባይነት አይኖረውም እንጂ በማለት አጣጣለው። በመልክ መመሳሰላችሁን እንደበቂ ማስረጃ በመቁጠር የቀረበ አይመስሎትም? አዝማሚው እንደዛ ነው። ነገርን ነገር ያነሷልና በወጣትነት የሰማሁት አንድ ጨዋታ ትዝ አለኝ። ቄስ ናቸው አሉ። የነሳ ልጃቸው ትሁን ወይ ጎረቤታቸው አይታወቅም ብቻ የልጅ አባት ናቸው ብላ ከሰሰቻቸው። ፍርድ ቤት ቀረቡ። ሴትዮዋ ልጅነቱን ይወቁልኝ ማሳደጊያም ቀለብ ይቁጠሩልኝ ስትል አመለከተች። ዳኛው ቄሱን የእምነት ክህደት ቃላቸውን እንዲሰጡ ጠይቃቸው። ቄሱ የተከበረ ስሜን ለማጥፋት መንፈሳዊ አባትነቴን ለማርከስ በጠላቶቼ የተጠነሰሰ ሴራ ነው ብለው ካዱ። ዳኛው ሴትዮዋ ማስረጃ እንዳላት ጠየቋት። ጌታዬ ከዚህ በላይ ምን ማስረጃ አለ ብላ ልጁን አሳየቻቸው። ዳኛው ቄሱንና ልጁን በጥሞና ተመለከቱና አባ ልጁ ቁርጥ ጥርሶን ይመስላል እንዴት ልጅ አይደለም ብለው ይክዳሉ ብለው ጠየቋቸው። ቄሱም ክቡር ዳኛ ለመሆኑ ስላሴዎች እኔን አስመስለው መፍጠር አይችሉም ያለው ማን ነው ብለው ጥያቄውን በጥያቄ መለሱ ይባላል በማለት ፈገግ አለ። አጉል ብልጠት አይመስሉትም? ቢሆንም በጊዜው ጥሩ የመከራከሪያ ነጥብ ሳይሆን አይቀርም። እናንተ እዚህ ጣጣ ውስጥ የገባችሁ አልመሰለኝም። እንዴት ማለት? በስምምነት የጨረሳችሁት መሰለኝ። ምኑን? የልጅነቱን ጥያቄ ለማለት ፈልጌ ነው። ውሳኔ ላይ ደርሰን ጉዳዩን አልጨረስንም። ቀደም ሲል ስለ ሁኔታው ሳስረዳ የዘለልኩት ነጥብ ቢኖር ዳግም በተገናኘንበት ወቅት የእናቱን ፎቶግራፍ ይዞ መምጣቱን ነው። ምስሏን አተኩሬ የተመለከትኩት በጥሞና አጠናሁት። የቅብጠት ህይወቴን ወደ ኋላ ተመልሼ ፈተሽኩት። ምን አይነት ግንኙነት እንደነበረ መረመርኩት። ያም ሆኖ የሴትዮዋ ማንነት አልተገለጸልኝም። በዚህም በዛም ብል ላስታውሳት በፍጹም አልቻልኩም። ስለዚህ ከእናቱ ጋር መተዋወቃችንን የሚያጭር ምንም ፍንጭ አለማግኘቴን አልደበቅኩትም። ቢሆንም ግን እንዳይከፋው ብዬ በጥሞና አላስብበት አልኩት። ቅር አላለውም? ከጊዜው ርቀት አንጻር ማስታወስ አለመቻሌ ተስፋ አላስቆረጠውም። ሊሆን የሚችል በመሆኑ አላስደነቀውም። እንዲሁም ከእናቱ ጋር በአካል ተገናኝተን ብንነጋገር ትዝታ የሚያጭር ሁኔታ ሊፈጠር ይችላልና በዚህ በኩል ሙከራ እናድርግ የሚል አማራጭ አቀረበልኝ። በሐሳቡ ተስማምቼ ለተግባራዊነቱ ዝግጁ መሆኔን በመግለጽ ተለያየን። ከሴትዮዋ ጋር ተገናኛችሁ? በማለት ጠየቀው። አልተገናኘንም። ለምን መሰለ? እኔ ለሥራ ጉዳይ ብዙ ጊዜ ከሀገር እወጣለሁ። ከዚህ በመሆንበት ወቅት ደግሞ እሱ ላይ መቼ ይችላል። በዚህና በሌላ ምክንያት ሁኔታዎች ስላልተመቻቹ ሳይሳካ ቀርቷል። ይህ ከሆነ እውቅና አልሰጡትም ማለት ነው? ትክክል። ግን የሚያዋጣ ቢዝነስ አስጠንቶ ቢያቀርብ ሊተባበሩት ፈቃደኛ መሆኑን ለወዳጆቹ አውርቷል። በዚህ ነጥብ ላይ አልተወያየንም። ለምን እንደዋሸ ግን አልገባኝም። የራሱ የሆነ ምክንያት ይኖረው ይሆናል። ግን የአባትነት ጥያቄ በድንገት ማቅረቡ አላስደነገጦትም? ግራለኝ እንጂ እስከዚህም አላስበረገገኝም። አለ ተዝናንቶ። ይህን ነጥብ ያነሳሁት ከጋብቻ ውጭ የሚገኝ ፍሬ ትዳርን ያመሰቃቅላል፣ አልፎ ተርፎም ለፍቺ ምክንያት ይሆናል ይባላልና በእርሱ ህይወት ላይ ችግር አልፈጠረም ሲል ጠየቀው። ስጋት ይገባኛል። ጥያቄው ከበለጠ እንደቀረበልኝ ወዲያው ለባለቤቴ ነግሬያት በሰፊው ተወያይተንበታል። በዚህ በኩል የሚመጣ ችግር በትዳራችን ላይ ምንም አይነት ቀውስ እንደማይፈጠር ከመግባባት ላይ ደርሰናል። ስለዚህ ሄደው ገብስ ይመስለኛል በማለት ተዝናንቶ ተናገረ። መቶ አለቃ ዑመር ይህን ጉዳይ ያነሳው ካለ ምክንያት አይደለም። ምናልባት በለጠ ያቀረበው ልጅነቴን ወቅልኝ ጥያቄ ተቀባይነት የማያገኝ መስሎ ከታየው የሰውየውን ትዳር የማደፍረስ አስማሚያ በስልታዊ ማስፈራራት ወይም ብላክሜል ሊያሸብረው ሙከራ አድርጎ ይሆናል። ይህ ከሆነ ደግሞ ተፈራ ታደሰ ኑሮው ከመመሰቃቀሉ በፊት የበለጠ መወገድ አስፈላጊ ሆኖ ካገኘው ከማስገደል ወደ ኋላ አይልም የሚል ጥርጣሬ አድሮበት ስለነበረ ነው። አሁን ግን ግምቱ የተሳሳተ መሰለው። የተፈራን ቃል ለመቀበልም ሆነ ላለመቀበል ችግረው። በአንድ በኩል ሚስቱ በእሷ ላይ ወስልቶ ያመጣው ጣጣ ስላልሆነ ችግር ላትፈጥር ትችል ይሆናል አለ። በሌላ በኩል ደግሞ የውርስ ጥያቄ ማስነሳቱ አይቀሬ ነውና በጸጋ መቀበሏን ተጠራጠረ። ስለዚህ በለጠ ህጋዊ ሰውነት እንዳያገኝ ባለቤቷ ላይ ተጽዕኖ ማሳደሯ እንደማይቀር ገመተ። የእሷ ግፊት ኖረም አልኖረ በለጠ ለልጅነቱ ማስረጃ ማቅረብ ስለማይችል ተፈራን እንደማያሳስበው ተገነዘበ። ወደ ጥፋትም የሚገፋፋው በቂ ምክንያት እንዳልሆነ አወቀ። ስለሆነም መቶ አለቃ ዑመር በዚህ መስመር መጓዙ ትርፉ ድካም እንደሆነ በመረዳቱ አቅጣጫውን እንዲቀይር ተገደደ። እንዴት መቅረብ እንዳለበት አሰላሰለ። በሐሳቡ አውጥቶ አውርዶ ከውሳኔ ላይ ደረሰ። የተሻለውን መንገድ መረጠና ስላሟሟቱ አጠር ባለ መልክ አስቀመጠ። ስለበለጠ ስብዕና የሚያውቀውን ያህል ለማስረዳት ሞከረ። በወንጀሉ ዙሪያ ያለውን ሁኔታ ከሞላ ጎደል ለማሳየት ሞከራ አደረገ።
በመጨረሻም እጁን በእጁ ያሻሸ ገለጸው ተፈራ ላይ ያሳደረውን ስሜት ለማወቅ አተኩሮ ተመልክተው ዙሪያ ጠምጠም የተሽከረከረከው ወንጀሉን በኔ ላይ ለመላከክ ሆነ ተሳስተል አለ ለመሳቅ እየሞከረ እንደዚያ ለማለት እንኳን አልነበረም በማለት ሲጀምር ተፈራ ላስጨረሰው አንተ ካገር በወጣህበት በሁለተኛው ቀን ተገደለ ማለት በሌላ አንጋገር ወንጀሉን አስፈጽማል ነው ለኔ እንደገባኝ ሆነ አጋጣሚውን ለማሳየት እንጂ ወንጀል አይደለም ምንም ተባለ ምን ካለ ምክንያት እዚህ አልመጣም ከሟቹ ጋር ግንኙነት የነበራቸው ማንነጋገር የሙያ ግዴታችን ነው ይህን በማድረጋችን ደግሞ ቅር ሊሉ አይገባም ግዴታችሁን አትቆጡ የሚል አቋም የለኝም መስመሩን የሳተ አካሄድ ግን ደስ አይልም ስህተቱ ከምኑ ላይ ነው አልገባኝም አለ መቶ አለቃ በስጨት ብሎ ትክክል ሆነም አልሆነ እውነቱን ለመናገር ስሜቴ ተነክቷል ሞራሌም ተጎድቷል አለ ተፈራ በመጠርጠሩ ተከፍቶ መረጃ ለማግኘት ከዚህ የተሻለ አማራጭ የለንም ደግሞም ያነጋገርነው ሁሉ አንወነጀልም ወንድሜ መጠርጠሩ በራሱ ክብረ ነክ ነው እንደዚያ ከተሰማው ታዝናለሁ አለ በዚህ ጊዜ የቢሮ በር ተንኳኳ ተፈራ መከፋቱ ከገጹ ላይ ተነበበ ቅር እንዳለው በሚያስታውቅ ሁኔታ ፊቱን አኩሳትሮ ይግባለ በሩን በጥንቃቄ ከፍቶ የገባው ወጣት የመስሪያ ቤቱን ፕሮቶኮል ጠብቆ የለበሰው ሙሉ ልብስ ነው ተፈራ ጋር የእድሜ ልዩነት ባይኖር ተመሳሳይ መንትዮች ሊባሉ ይችሉ ነበር ያበበ በአባቱ ድርጅት የሂሳብ ባለሙያ ሆኖ ነው የሚያገለግለው በቀኝ እጁ የቼክ ጥራዝ ይዞ አባቱን በፈገግታ እየተመለከተ ቀረበውና አባዬ ይቅርታ አድርግልኝ በጣም አስቸኳይ ጉዳይ ስለሆነብኝ ነው ካደረ ቅጣት ይጠብቀናል አለና ቼኩን አቀረበለት ተፈራ ምንም ሳይናገር ፈርሞ ሰጠው እስኪወጣ ባይኑ ተከተለው ወዲያው ለመቶ አለቃው ልጄ ነው አለው መቶ አለቃው ዑመር አበበን በመልክ ያውቀዋል የተዘታ በላቸው ወይም የበለጠ ወዳጅ ጥቆማ መነሻ ሆኖታል ከበለጠ እናት ባገኘው መረጃ መሰረት ማንነቱን ለማወቅ ሞክሯል የተፈራ ልጅ መሆኑን ሲያረጋግጥ ደግሞ በአይነ ቁራኛ ተከታትሎታል በተለይ አንድ የእሱ ዕድሜ ተቀራራቢ የሆነ መርማሪ መድቦ በሚገባ አሰልሎታል ክለታት አንድ ቀን አበበ ከመዝናኛ ቤት ባንኮኒ ተደገፉ ከጓደኞቹ ጋር ቢራ ሲጎነጭ መርማሪው ከወደ ኋላ ቀርቦ በለጠ በማለት ይጠራዋል እንደምን አመሸ ብሎ ሰላምታ ያቀርብለታል አበበ በሁኔታው ሳይደናገጥ ወይም ሳይገረም ተዝናንቶ በለጠ አለመሆኑን ይገልጻል መርማሪው የተሳሳተ በመምሰል ይቅርታ ይጠይቋል ወዳጅ ጋር ተመሳስለብኝ ነው በማለት ይዋሻዋል በተባለው ስም የሚጠራው ወጣት በአጋጣሚ ከውራቶች በፊት አይቶ በመመሳሰላቸው መደነቁን አስታውሶ አጋጣሚውን እንዳስገረመው ይገልጽለታል አያይዞም ጤንነቱን ይጠይቋል መርማሪውም የበለጠ መገደል ሳይውቅ በጣም ደና ነው በማለት ይመልስለታል በዚህ ዙሪያ ሰፊ ጥናት አድርጎ መርማሪው ባቀረበለት ሪፖርት አበበ ተፈራ በወንጀሉ ለመኖሩ ምንም ፍንጭ አለማግኘቱን አስፍሯል ተፈራ ሰዓቱን ተመልክቶ ጊዜውን በከንቱ ማጥፋቱ ቆጨው ከዚህ በላይ ከፖሊሱ ጋር መቆየት አስፈላጊ መስሎ አልታየውም ስለዚህ ከተቀመጠበት በዝግታ ተነሳ ጠረጴዛውን በሁለት እጆቹ ተደግፎ ጣሪያው ላይ አተኮረና ለማንኛውም እኔ በለጠን ለመግደልም ሆነ ለማስገደል ምክንያት የለኝም በመሞቱም የምጠቀም ሰው አይደለም እውነቱ ይህ ነውና ከዚህ በላይ አያነጋግረንም ማለና መቶ አለቃ ዑመርን አሰናበተው አቶ በድሉ ታፈሰ በመሃል አራዳ ከመገኘው ቅዱስ ጊዮርጊስ ቤተክርስቲያን ቅጥር ግቢ ጸሎት አድርሰው ወጡ። እግራቸው እንደመራቸው ዞር ዞር አሉ። የውጭ መስተንግዶ ከመሰጥ ቡና ቤት በረንዳ ላይ ቦታ መርጠው ተቀመጡ። ላስተናጋጁ ወፍራም ቡና እንደወረደ አዘዙ። አንድ ወጣት የሎተሪ ትኬቶች አዟሪ 1 ሚሊዮን ነገ የሚወጣ 1 ሚሊዮን የሚያስተቅፍ ጣ ነገ የሚወጣ እያለ ሲለፈልፍ ድምጹ ሰላም ነሳቸው። ከውስጣቸው ያለውን የመም ስሜት ቀሰቀሰባቸው። ሚሊዮን የሚለው ቃል የማይፈልጉትን አስተውሳቸው ከቅራቢያቸው ባለው ግሮሰሪ ጮማ እየቆረጡ ውስኪ እየተጎነጩ ከወጣቱ ወዳጃቸው ጋር ሲዝናኑበት የነበረው ሁኔታ ከፊታቸው ድቅና ለባቸው አስመሳዩ ደላላ በአንድ ተኩል ነው ሰደው ብለዋል ሲል ወዳጃቸው 1 ሚሊዮን ተኩል ማለቱን ብሎ ያስተረጎመላቸው በሌላ ቀን ሌላ 2 ንስጥ ብለዋል ሲል 2 ሚሊዮን ማለቱ ነው ያለ በማጥላላት የተንኮል መረቡን መዘርጋቱ ታውሳቸው ወጥመድ ውስጥ ያስገባቸው ትዕይንት በግልጽ ታያቸው። ያ ድራማ የተሰራበት ውድቃ ያለበትን ቦርሳ ቁልፉን ሰብረው ሲከፍቱ ያዩትን በማየታቸው ህሊናቸው መሳታቸው ትዝ አላቸው። ቦርሳው ውስጥ የነበሩት በንጉሱ ዘመን የታተሙ 2 የስልክ ማውጫ ጥራዝና አንድ ዳጎስ ያለ የፈረንጅ ልብስ ማስታወቂያ ካታሎግ ከወለሉ ላይ መውደቃቸውን ያጤኑት ህሊናቸውን ከተቆጣጠሩ በኋላ ነው። ጉብድ መሰራታቸውን ያወቁትም ያን ጊዜ ነው። በላይነሽ ሰራተኛቸው ድንገት ወደ መኝታ ክፍላቸው ስትገባ
ያየችውን በማይቷ ደነገጠች። የምትይዘው የምትጨብጠውን አጣች። ደምንም ብላ በጀርባቸው ከተንጋለሉበት ቀና አድርጋ ተራሳስ ድግፍቻቸው። ለማንኛውም ድንገተኛ ህመም ፍቱ መድኃኒት ነው ተብሎ የተቀመጠውን ዳግም አረቄ አቀመሰቻቸው። ከዚያ የመጀመሪያ እርዳታ በኋላ ነው ነፍስ የዘሩት። ምኑኝ ነበር ያሉት? በላይነሽ ወለሉ ላይ የወደቀው ወርሳ ወጣቱ ባደራ እንዲያስቀምጡለት የሰጣቸው መሆኑን ስታየው አወቀችው። ወደኋላ ተመልሳ የሆነውን ነገር በሐሳቧ ለመዳሰስ ሞከረች። ከመነሻውም ቢሆን አጉል ፍቅራቸውን አልወደደችላቸውም ነበር። በተለይም ሁለት የባንክ አጀንዳ የያዙ ሰዎች በአቶ በድሉ አማካኝነት ግቢውን መጎብኘታቸውን አስታወሰች። ከውይይታቸውን በጨረፍታ የሰማቻቸው አንዳንድ ቃሎች አዝማሚያው ምን እንደሆነ ተረድታለች። ተወሰኑ ቀኖች በኋላ ደግሞ በጥቁር ፌስታል የሆነ ነገር ይዞ መምጣታቸውን አይታለች። የዚያን ዕለት ማታ ፌስታሉን ታቅፈው ወደ ወጣቱ ቤት መሄዳቸው ከባንክ የተበደሩት ብር ሳይሆን እንዳልቀረ ጠርጥራ ነበር። በምን እንደሆነ ባይታወቅም ገንዘቡን ለማስረከባቸው ባዶ እጃቸውን መመለሳቸው አመልካች ነው። አሁን ሁሉም ነገር ግልጽ ሆነላት። የወጣቱ እንደወጣ መቅረት፣ የሰሞኑ ሁኔታቸው፣ የቦርሳውን ቁልፍ መስበራቸው፣ የፈለጉትን በማጣታቸው ህሊናቸውን መሳታቸው፣ ሌላ ሌላው ተዳምሮ መጭበርበራቸውን አረጋግጠላት። አታለሎት ማለት ነው አለች በመገረም ሁኔታ እየተመለከተቻቸው። አቶ በድሉ በመዋሸት አቁን ሊክዷት አልፈለጉም። ከዚህ በኋላ እውነቱን ማድበስበስ ጥቅም አልታያቸውም። እንደ አመት ገመምተኛ ትንፋሽ እያጠራቸው በቁሜን የገደለኝ አሉ በሰለለ ድምፅ አቀርቅረው። አሁኑኑ ለፖሊስ ያመልክቱ። ምን ብዬ ይላሉ እንዴ? ተጭበረበርኩ ብለው ነው ሌላ ምን ይላሉ አለች ኮስተር ብላ። አቶ በድሉ ለፖሊስ ማመልከቱ አስፈላጊ ነው ይበሉ እንጂ ከልባቸው አምኖበት አይደለም። እርግጥ ከብዙ ድካም በኋላ ወንጀለኛውን በቁጥጥር ስር ሊያውሉት ይችሉ ይሆናል። ይህም የሚሆነው ግን እሳቸው በከሳሽነት በቂ ማስረጃ ማቅረብ እስከቻሉ ድረስ ነው። ይህ ባልተሟላበት ሁኔታ ፖሊስ አንድን ግለሰብ የመመርመርም ሆነ የማሰር መብት የለውም እንደ ህጉ ከሆነ። ስለዚህ ገንዘባቸውን የማግኘቱ ጉዳይ ተስፋ እንደሌለው ያውቁታል። ስለሆነም እሳት ውስጥ እንደወደቀ ቅቤ ቆጥረውታል። ለችግሩ መፍትሄ እስኪገኝ ድረስ ወዳጅ እንዳይከፈው ጠላትም ደስ እንዳይለው ሚስጥራችን ካንቺና ከኔ መውጣት የለበትም ባሉ ኮስተር ብለው። አይ ጋሼ፣ ይሄ ምን ወሬ ተብሎ ይወራል? ሱማ ነው ብቻ ጥንቃቄ ማድረጉ አይከፋም ለማለት ነው አሉ ቅር እንዳይላት ብለው። አቶ በድሉ የሆነውን ባይነ ህሊናቸው ሲዳስሱት ግርም ይላቸዋል። አጋጣሚውን ቁጭ ብለው ሲያስቡት ህልም ይመስላቸዋል። እውነትነቱ ያጠራጥራቸዋል። አምኖ ለመቀበልም ይቸግራቸዋል። ከሰሩት ቤት ተገደው ሲወጡ እየታያቸው ዝግንን ይላቸዋል። ከዚህ በኋላ እንዴት ብለው እንደሚኖሩ ሲያስቡት መንፈሳቸው ይሸብራል። ቀኑም እንደ ሌሊቱ ይጨልምባቸዋል። ቀናቶችም ክንፍ አውጥተው የሚበሩ ይመስል ጊዜው ይሮጣል። የደረሰባቸው ውድቀት ከመኖር አለመኖርን አስመርጧቸዋል። ስለዚህ ሕይወት ለእርሳቸው ትርጉም አልባ ሆኖባቸዋል። ውዴ ዘመዷን አክስቴ የምትላቸውን ወይዘሮ ጌጤ አያሌውን ለበለጠ ቤት ያከራዩት ሴት ልትጠይቃቸው ሄዳ ያጋጠማትን ለእሷ ታምር የመሰላትን ጉዳይ ለበላይነሽ ነገረቻት። እንደ ወጣ የቀረውን ወጣት በአካል አየሁት አለቻት። በላይነሽ ሊሆን አይችልም ብላ ተከራከረቻት። ውዴ ግን እሱ ለመሆኑ ቅንጣት ያህል አልጠራጠርም ብላ ድርቅ አለች። ያም ሆኖ በላይነሽ አምና ለመቀበል ተቸገረች። እውነትነቱን ተጠራጠረች። እንዴት ይሆናል አለች። ውዴ ስለ ቁመናው አጠቃላይ ገለጻ አደረገች። በአይኔ በብረቱ ያየሁት ስለሆነ አትጠራጠሪ አለች። በውትወታ ልታሳምናት ሞከረች። በላይነሽ አጋጣሚውን እውነት ነው ብሎ ለመቀበል ለጊዜው ብቸግራትም፣ በጥሞና ስታስበው ግን ውዴ የምትዋሻት ምክንያት አልነበራትም። ውዴ የምትዋሽበት ምክንያት አልታያትም። ፈጥራ በማውራት የምታገኘው ጥቅም አለመኖሩን ስላወቀች አመነቻት። በዚህ ዙሪያ ብዙ ቢያወሩም በላይነሽ ስላታላይነቱ ቃል አልተነፈሰችም። በላይነሽ ለወሬው ቸኩላ የአቶ በድሉን መምጣት በናፍቆት ተጠበቀች። ገና ገብተው እንደተቀመጡ የምስራቹን አበሰረችላቸው። ሁሉንም በዝርዝር አስረዳቻቸው። በመጨረሻም ሳይውሉ ሳያድሩ በአስቸኳይ ያስይዙት አለቻቸው። ሲሰሙት በደስታ ያስፈነጥዛቸዋል ብላ የገመተችው ዜና ምንም ስሜት እንዳልሰጣቸው ስታይ ገረማት። ሁኔታቸው ግራ አጋባት። ምናልባት እውነትነቱን ቢጠራጠሩ ይሆናል አለችና እንደገና በአዲስ መልክ ልታስረዳቸው ሞከረች።
بتمونا دمت واتنا لما نيجو مودين طريقتنا لها النجاقرة تالوات وشتها من نت هيطرت طولات من سلاتنا تكفج تزازنونا ودي كماربي تاقينتا ملكتو النجر جات لان چاة جاوت كوشن جنجر يحجوال كوشن دي يالا جنة تكوتاج نغاشي ماوك سلال لباتشو نينكر كواتشو دمو مكو عطال لواتشوال هالج وديو ميستر ما باكنوا تاوقاتنا مالاتي بيت كريع اللبت بمالات ستتوان الرمج ودي تنو باد سويونا تدجو من مادرقو هسيهون كالا مكنياتني من تتلاحجو اتو بدلون دبزو چاكروش تجاكا چاكا دلو بچا يكا تابي بسيطة يالغو نبوتا سي دفاكا يو كتالو لاتي اناچن تانكنو بلو تمرت بيت اي ستالو يه مكراجو بسرا تنوش زنده ود دلاجو كزيوج بقلوا كفو تناغرو اسك ايما تاوكم اسواقن تفراجو عالج سلازي تريو درسوات لانمك قبل انگر اگرا نبر بلاينش لمنا سلاك باب باچاتنو ودرسالوني زلقاجو اندمنا مشش الو كمك امچاتشو اندمن نسات بلو اكزياري مسكن الى چج نسا لجي استيارف بي الو تتنا بتمولا بتوني تا اندنون صوفا بجاتشو جامل اكتو ودي فراتو سايلقات كرمت بلا تكمتج في تاتشو اللا لما يتي افرج مسيلا كرق كرج يا وقن يا بلت الليلو يا هسسمنو عيشو عالتشين ونتنو سيلو تايقوات او بمي قبايتشو عالو عالتشين دا كرق كرج ارقتن يانش او كمولو نيميلون او اسو مالمونو عالترادترم مالتش فرطم بلا يتنيا قنشو ودي زمروان لما تأيك بيرتش بدكن كاقبيو سيوتا باقات عمين دايتشو نو هادل لنب مالت كاكستو اغار مكرا كروان جمر قلت اتشلاتشو ايتو شال بجرا شالا ينم يالتش لمن اندت ايكوات بايقباتن عطو بدلو لمجم رايقزي فققالو عكستو ايتا كبابين دامينورو وردونا قبليو انديوم يسيتي يوانسم كنباتاتشو تايقوات ودي يت اياكو اسفلاقين نتبايت تاياتم لماوك اسكفلاقو درس من چكرين بلا نقرتشاتشو اتو بدلو جاچون بجاچو جاشاشو تكيت جيزي اسبونا ايش اللي جي اووكن مايتشن متراترين داي مسلش گن انداند گزي يميمساسلو سوچ يگتمونا نيراسي هولت منم زمدنا يليلاچو بتام يميمساسلو گلسبوچو قالو يميگرمش اندون كليلو بفصو ملگي سالچل قرچوالو چرنت نو سلا اسفانين يلنگال اسفانو سل چرنت يونبنيال مالت يفلكو تمساساي سوچ لياساسوتون يميچلو مونون لمتقومنو سوچننننا انساساتالن مستاسات دمو يالنو بمالت غلص اچو نابقو بمجرشام سلتو ببرو امسكنا واسنا بطوات بنو الدفيت وريون يامنو بات مسلو بايت تايوم بتفا بولتين يورو بيوت اللم ببالو سايستن اچو الكرم مرماري بوليسوچو بلطه كاتو بدلو بيت تكرايتو منورون بودي اماكاينه تاوقوال بلطه ሁለት የተለያዩ ቦታዎች በተመሳሳይ ጊዜ የኖረው ያለ ምክንያት እንዳልሆነ ገብቷቸዋል ከበስተጀርባው ተንኮል እንዳለ ጠርጥሯል ጥርጣሬ ብቻውን በቂ ስላልደለ ተከክለኛው ምክንያት ማውቅ ይገባቸዋል ነገሩን በሚገባ በጥሮ ማጣራቱ ለወንጀሉ ፍንጭ ሊጠቁማቸው ይችላል ስለዚህ በሻምበል ታምሩ አስተባባሪነት ምርመራቸውን ጀምሯል በላይነሽ ወንጀሉ እንደተከሰተ አቶ በድሉ ወዲያው ጉዳዩን ለፖሊስ እንዳሳወቁ እርግጠኛ ነበርች በዚህም ማጭበርባሪው ባጭር ጊዜ ውስጥ ይያዛል የሚል ተስፋ አድሩባት ነበር በዚህም የደፈረሰው ሰላማቸው በቶሎ ተመልሶ ህይወት እንደቀድሞው ይረጋጋል የሚል ምን ተነብራት ነገር ግን ጊዜው ሲበር መጻፉም ዝም ቄሱም ዝም እንደሚባል ሆነባት በፖሊሶቹ ቸልተኝነትን የሚል ግምት ታደረባት ይሄን ያህል ጊዜ ካላንዳች መፍትሄ መባከኑ አበሳጫት ነገሩ መቋጫ ማጣቱ እንቆቅልሽ ሆነባት ያቶ በድሉ ያካለም ሆነ ያምሮ ጤነት እየተሸረሸረ ባለበት ወቅት ነው ውዴ ፖሊሶች ሊያነጋግሩሽ ይፈልጋሉ ያለቻት የቀጠሮን ቦታና ጊዜ ነገርቻት በላይነሽ እስከዛሬ የት ነበሩ ብላ በስጨት አለች የተፈጸመው ወንጀል እንደሆነ ጋሼ በወቅቱ አስመዝግቧል ታዲያ ባለቀ ሰዓት እኔ ምን አድርግኝ የሚሉት ብላ ራሷን ጠየቀች ለማንኛውም ልታነጋግራቸው ወሰነች ከሰፊት ለመቅረብ የሚያስችላት ንጹህ ልብስ ለበሰች ጸጉሯን እንደሚሆን አብጥራ ፊቷን በቅባት አበሰች ከጠሮ ቦታ በሳቱ ደረሰች ከመርማሪው ፖሊሱ ጋር ተገናኘች ጥያቄው ላስጨራሽ ቢሆንባትም ለማወቅ የፈለጉትን ሁሉ ተናገረች ካሁን አሁን ውድ እርግጠኛ የሆነችበትን አቶ በድሉ የተጠራጠሩበትን አወቀን ወይም በለጠ በአካል ያሳዩኛል ብላ በጉጉት ጠብቀች እንደተመኘችው ሳይሆን በመቅረቱ ግን አሰነች ያሳዩኝ ለማለትም ድፍረት አጣች
በመጨረሻም ለተብብሩ አመስጋና ተቀብላ ወደ ቤቷ ተመለሰች። አቶ በድሉ ከዚያች ቀውጢቀን ወዲህ ሰው የሚባል ፍጡር ማየት አስጠልቷቸዋል። ከእግዚአብሔር ሰላምታ በስተቀር ከማይመስላቸው ጋር ንግግር አቁሟል። የቅርብ ወዳጆቻቸውን ላለማግኘት ሲሉ ከአካባቢያቸው መራቅን መርጧል። የመንፈስ ሰላም ያገኙ እየመሰላቸው ያምልኮ ቦታ ዘውትሯል። ትሉ ከሚያንቀላፋ እሳቱ ከማይጠፋ የሚለው ያንዳንድ አባቶች ስብከት ያሸብራቸዋል። ሳያስቡት ብረርብረር ይላቸዋል። በዚህ ሁኔታ ከሌላውም ክርስቶስን እየሸሹ ሲባዝኑ ውለው መስቶ ይነጋላቸዋል። ከለታት አንድ ቀን ቁርሳቸውን በልተው ለመውጣት በመዘጋጀት ላይ እንዳሉ በላይነሽ ሰው እንደሚፈልጋቸው ንግርቻቸው ማን ነው አሉ። ቆጣ ብለው ከረባታቸውን እያስተካከሉ ፖሊስ አለች ፈዛ እንደቆመች። ምን ይፈልጋሉ አሉ ኩስተር ብለው። ምን አውቃለሁ አለች እየተቅለሰለሰች። አስገቢው አሉና ራሳቸውን ለመቆጣጠር እየሞከሩ እንግዳውን ለመቀበል ተዘጋጁ። ሸምብል ታምሩ ወደ ውስጥ ዘልቆ ብሮ ገጽታ ያሳየ ጨብጣቸው። መታወቂያውን በማሳየት ማንነቱን እንዲያውቁ አደረገና የመጣበት ምክንያት ገለጸላቸው። አቶ በድሉ ውስጣዊ ደስታ እንዳልተሰማቸው በሚያስታውቁ ሁኔታ ሰላም በማለት እንዲቀመጥ ጋበዙት። ሸምብል ታምሩ ከመስጋና ጋር ተመቻችቶ ተቀመጠና ከደረት ኪሱ ያወጣውን ጉርድ ፎቶ እንዲያዩት ተሰጣቸው። አቶ በድሉ በፎቶ ላይ ጊዜ ላለማጥፋት የፈለጉ ይመስል በጨረፍታ ተመለሱት። ያውቁታል ያለ እርግጠኛ የሆነ ይመስል ተስናንቶ አው አውቀዋለሁ አሉ ውስጣዊ ጥላቻቸውን ላለማሳየት እየሞከሩ። በእናንተ አካባቢ የሚታወቀው አወቀ በሚባል ስሙ ይመስለኛል ተሳሳትኩ አለ የለበጣ በሚመስል አነጋገር። ልክ ነው አሉ ቀደም ሲል ሌላ ስም እንደሚኖረው ይጠረጥሩ ስለነበር ባቀራረቡ አልተደነቁም። ለአጭር ጊዜም ቢሆን ቤቶን ተከራይቶ ይኖር ነበር። አው ምን እንደሚሰራ ያውቁ ኖራል? ህንጻ ተቋራጭ ነኝ ብሎኛል። እንደወጣ ሲቀር ለምን በአቅራቢያው ለሚገኝ ፖሊስ ጣቢያ ላመለከቱም? ለስራ ጉዳይ በወጣ በገባ ቁጥር ማመልከት ነበረብኝ አሉ የፌስ ፈገግታ እያሳዩ። እንደሱ አይደለም አቶ በደሉ፣ ላይመለስ እንደወጣ መቅረቱን ህሊናው በሚገባ ያወቀ ለምን ሊያሳውቁን አልሞከሩም ነው ጥያቄው አለ አፍጦ እየተመለከታቸው። አልገባኝም ምን ለማለት ፈልገ ነው አሉ ስሜታቸው መደፍረሱ በሚያስታውቁ ሁኔታ እየተቆነጠነጡ። ሸምብል ታምሩ ለመናገር አልቸኩልም። ሐሳቡን ሰበሰበና እንደ ልጅነታችን ደብብቆሽ እንጫወት ካላልን በስተቀር የተግባባን ይመስለኛል። ብዙ ሰዎች በቁጭ በሉ መጨበርበራቸውን እንደ ሽንፈት ይቆጥሩታል። ለመሞኘታቸው ደግሞ የራሳቸውም ድክመት አስተዋጽኦ ማድረጉን ስለሚገነዘቡ ያፍሩበታል። በሌሎች መታወቅን እንደ ጦር ይፈሩታል። እንዲያውም የሞት ሞት ይመስላቸዋል። አዩ አቶ በድሉ፣ እርሶም ጭንቀት የዚሁ ችግር አካል እንደሆነ ይሰማኛል አለና ከበላይነሽ ያገኙትን መረጃ ዋና ዋናውን ነጥብ በመጥቀስ ሁሉን አወቅ መስሎ ታያቸው። መፈናፈኛ እንዳያገኙ ዙሪያውን አጠረባቸው። አቶ በድሉ ምስጢራቸው በቀላሉ መዝረከረኩ አስገረማቸው። የበላይነሽ ታማኛ ለመሆን አስቆጣቸው። ከአንድ ሰው በላይ ያወቀው ምስጢር የምስጢርነት ባህሪ እንደሌለው ገባቸው። እውነቱን ለመደበቅ ችግር ሆነባቸው። ሸምብሉ ሰዎች የሚታለሉት በራሳቸው ድክመት ነው ማለቱ ትክክል መሰላቸው። አጭበርባሪም ሆነ ተጭበርባሪ ሁለቱም የራሳቸው ሚና ካልተጫወቱ መጭበርበር ቦታ አይኖረውም ማለቱ እንደሆነ ግልጽ ሆነላቸው። ላለመናገር የወሰኑ ይመስል ዝም አሉ። ፈዘው በሐሳቡ ቆዘሙ። በመሃላቸው ጸጥታ ሰፈነ። ከሄዱበት ዓለም እስኪመለሱ በትዕግስት ተጠበቀ። አቶ በድሉ ተረጋግተው ተቀመጡ። ሐሳባቸውን እንደምንም ሰበሰቡ። ከየት እንደሚጀምሩ ግራ የገባቸው ቢመስሉም እንዲህ በማለት ትረካቸውን ጀመሩ። ክንፍ ያወጣ መልአክ መስሎ ቀረበኝ። ባጉል ብልጠት በቁጥጥር ስር አዋለኝ። ሕይወት የሌለው ዕቃ አደረገኝ። ባደራ ያስቀመጠው ውዱ ሜርኩሪ መሆኑን በተዘዋዋሪ ሲያሳውቀኝ በመታመኔ የክብር ክብር ተሰማኝ። አሁን ሳስበው በመተት የተበተበ ይመስለኝ እያሉ የሆነው ሁሉ በዝርዝር አስረዱት። በዚህ ሁኔታ ነው ውንብድናው የተፈጸመብኝ አሉት። ሸምብሉ ነበለጠ የተጠቀሙበትን የማሞኛ ዘዴ እያደነቀ በጥሞና ካዳመጣቸው በኋላ በአንድ ተኩል እንውሰደው ብለዋል ያለው ደላላ ምን አይነት ሰው ነው ሲል ጠየቃቸው። ቁመናውን፣ መልኩን፣ የፀጉሩን፣ ቁመቱን፣ የሰውነት ቅርጹን በቃላት አስቦ አሳዩት። እሱ ጌታቸው ታደለ ነው፣ የቡድኑ አንቀሳቃሽ ሞተር ነው አለና ሁለተኛው ደላላ ምን ይመስላል አላቸው። አጠቃላይ መልክና ቁመናውን እንዲሁም አንገቱ ላይ ያጠለቀውን የወርቅ ሀብል ሳይቀር በስዕላዊ መግለጫ አስቀመጡት። ኃይሉ ተሰማ ይባላል። አስተባባሪና ዘዴ መፍጠር ይታወቃል። ሶስቱ በቅንጅት ሰውን በማታለል ከተሰማሩ ቆይቷል አላቸው።
ፖሊስ ማንነታቸውን ያወቀ ከሆነ የሚያዘርፈን አንደኛውን ህጋዊ ሰውነት አግኝቷል በለኛ በማለታ ፈይዙበት። እንደሚያውቁት ብዙዎቻችን ለመብታችን እንጂ ለግዴታችን ደንታ የለንም። ማንኛውንም ነገር በግለኝነት መነጽር ያያየን የጋራ ጥቅማችንን አደጋ ላይ እንጥላለን። በኔስ ካልደረሰ ሌላው የሌላ ነው እንላለን። በጎዳም አፍታኝ መፍቴ ማላገኝ ከሆነ ገበናይን ለምን አደባባይ ያወጣለው የምንል ሞልተናል። ለዚህ ነጥብም ጥሩ ምሳሌ የሚሆን እርሶ ይመስሉኛል። እርግጥ መስከረና ማስረጃ በሌለበት ቀጣፊ ላይ እርምጃ መውሰድ ያስቸግራል። ግን ድርብ ያብር አንበሳ ያስር ነውና የተበደሉት በግላቸው ቀርበው ያመለክቱ አጥፊዎቹን ለይቶ በህግ ማስቀጣት ይቻል ነበር። ይሄን ማድረግ ባለመቻላችን ግን አጭበርባሪዎች እንደልባቸው እንዲፈነጩ የመጫወቻ ሜዳውን አሰፋንላቸው በማለት የችግሩ ምክንያት ለማስረዳት ሞከረና ወደ ዋናው ነጥብ በመመለስ በመጀመሪያ ጥቂት ቀኖች መጥፋቱ እስከዚህም ያሳስቦት አልመሰለኝም ማለትቸው። ሰስቡኛል እንጂ እንዴት አላሳስበም ትለኛለህ በማለት ኮስተራሉ። በሚሊዮን የሚያወጣ ሜርኩሪ በጆ ስለነበር ገንዘቤን አጣለ የሚል ስጋት አያድርቦትም ለማለት ፈልጌ ነው አለ በአቋራጭ ለመክበር ጓጉተው እንደነበር መጠርጠሩን እንዲያውቅ ስለፈለገ። አቶ በድሉ መልእክቱ ወዲው ገባቸው። ቁስላቸው ስለተነካ ከፋቸው። ባሽሙር የሰደባቸው መሰላቸው። እበላለሁ ብለህ ነው የተበላው ማለቱ እንደሆነ ተሰማቸው። ድክመታቸው በግልጽ መነገሩ አስከፋቸው። ያም ሆኖ ሐቁን በጸጋ መቀበል ስላልፈለጉ በቅን መንፈስ የተደረገን ሁሉ አጣሙ መተርጎም ባህላችን ነውና አልፈርድብህም አሉ ጣሪያ ጣሪያውን እየተመለከቱ። በእውነት ስለእውነት እንነጋገር ከተባለ ማን ይሞት ቦርሳው በቁጥጥሩ ስር ባይሆን ኖሮ እንኳን በመቶ ሺህ የሚቆጠር ገንዘብ አንስተው ሊሰጡ ቀርቶ መቶ ብር ያበድሩት ነበር ሲል ጠየቃቸው። በቃ በቃ ይበቃሃል፣ መዘረፌ ሳያንሰኝ በነገር አታቁስለኝ በማለት ከተቀመጡበት ተነስተው ወደ በሩ በመሄድ በላይነሽን ጠሩ። መድኃኒት የሚወጡበት ውሃ እንድታቀርብ አዘዙ። ለጊዜው ሰላም እፈልጋለሁ ብለው ከሶፋው ላይ ጋድም አሉ። ሻምበሉም ፈቃዳቸውን ለመፈጸም ተባበራቸው። ወደ ውጭ ወጥቶ ሲጃራውን አቀጣጠለ። ጭሱን ወደ ውስጥ የማገ በሐሳቡ ተመሰጠ። እግሩን ለማፍታታት በረንዳው ላይ ወዲያ ወዲህ አለ። ለሚቀጥለው ፍልሚያ ራሱን አዘጋጀ። አቶ በድሉ የሚቀርቡላቸው ጥያቄዎች ፈሬ የለቀቁ መሰላቸው። አንዳንዶቹ ስብዕናቸው ላይ በማነጣጠራቸው አስከፋቸው። ስሜትን የሚያደፈርሱ ነጥቦች መነሳታቸው ቅሬታ አሳደረባቸው። ጥቂቶቹ የግል ሕይወታቸውን የሚዳስሱ ስለሆነ አስከፋቸው። በአጠቃላይ አዝማሚያው ደስ ባይልም አማራጭ አልነበራቸውምና በትዕግስት ማዳመጥ ግድ ሆነባቸው። ቦርሳው ተሰበረ። ሜርኩሪ ተብዬው አልባሌ ዕቃ ሆነ። ይህም አስደንጋጭ ሁኔታን ፈጠረ። ብሩህ የነበረው ተስፋ ጨለመ። ሜዳው ገደል ሆነና ሕይወት እንዳሬት መረረ። መኖር ኩነኔ በሆነበት ወቅት የሁዴ ዜና ብርሃን ፈነጠቀ። አማራጭ ዘዴ ለመቀየስ በር ከፈተ ብሎ የጀመረውን አረፍተ ነገር አልጨረሱትም። አቶ በድሉ ከቁጥጥር ውጭ ሆነው ምን ለማለት ፈልገህ ነው የምትዘባርቀው? ያልተጻፈ ድርሰት የምታነበው እኮ ማንን ለመወንጀል ነው? በማለት ደነፉበት። የጠላቶትን በሕይወት መኖር ከውዴ ሲሰሙ ለመበቀል እቅድ አወጡ ለማለት ፈልጌ ነው። እንኳን ልበቀለው እሱ መሆኑን አመኛ ለመቀበሌን ትነግራለች። ግምት የተሳሳተ ነው ትላለች። ፖሊስ መሆናችንን የዘነጉ ይመስለኛል። እንዲህ አይነቱን ነገር ሳናጠና ወደ ምርመራ የምንገባ ከመሰሉ ተሳስተዋል። እርግጥ በላይነሽና ውዴ ያወቀ ማነት የተጠራጠሩ ለመሆኑ ምሳሌ በመደርደር ሊያሳምኗቸው ሞክረዋል። ምናልባት እነሱን ለማሞኘት ችለው ይሆናል። ይህን ያደረጉት የውዴን አክስ ስምና አድራሻ ከጠየቁ በኋላ መሆኑ ለእኛ ሌላ ትርጉም ሰጥቶናል። ድብቅ ዓላማ እንደነበረው ግልጽ አድርጎልናል። ባገኙት መረጃ መሰረት ጊዜ ወስዶ አካባቢውን በሚገባ አጥንቷል። መውጫ መግቢያውን አውቋል። ሁኔታው ሲመቻችሎ አሳቻ ቦታ ጠብቀው እንደገደሉት አረጋግጠናል አለ ፍርጠም ብሎ። ህሊና ያለው ዳኛ የማይቀበለው አጉል መላምት ነው። ማስረጃ የማይቀርብበት ግምት ነው አሉ ወኔያቸው ከድቷቸው እየተቆነጠነጡ። ሻምበሉ ከኪሱ ያወጣውን ወረቀት እየተመለከተ ከ15 ዓመት በፊት የግል መጠበቂያ መሳሪያ ከሚፈቅደው መስሪያ ቤት የተሰጠ የምስክር ወረቀት 22 ካሊበር የሆነ ኮልት ሽጉጥ ባለቤት መሆኑን ይገልጻል። በባለሙያዎች ጥናት መሰረት ከሟች የራስ ቅል የወጣው የጥይት እርሳስ የተተኮሰው ከተመሳሳይ ሽጉጥ ነው ይላል። ስለዚህ ጥርጣሬ ቢኖርም በሳይንሳዊ መንገድ እርግጠኛ ለመሆን በዚህ መለያ ቁጥር የተመዘገበው መሳሪያው ያስፈልገናል አለና ወረቀቱን ሰጣቸው። አቶ በድሉ ለማስተባበል ሳይሞክሩ አቀርቅረው በዝምታ ተዋጡ። ከሐሳባቸው ጋር ሙግት ገጠሙ። መውጫ መንገድ ፈለጉ። ተሰርቄያለሁ ለማለት ፈለጉና ለመሰረቅህ ያመለከትክበትን ማስረጃ አምጣ ማለቱ አይቀርም በማለት ሰረዙት። ሸጨዋለሁ ብለውም የገዛውን አቅርብ የሚል ስለሆነ
የማያስኬድም አሉና ውድቅ አደረጉት። አማራጭ በማፈላለግ ጊዜ ቢወስድም የሚያዋጣ ብልሃት ማፍለቅ አልቻሉም። ያም ሆኖ ተስፋ የመቁረጥ ድባብ ያጠላባቸው አልተጨነቁም። የመሸበርም ሆነ የፍራስ ስሜት ከግጻቸው ላይ አይነበብም። በመጨረሻም ከተቀመጡበት ተነስተው በዝምታ ርምጃ ወደ መኝታ ቤታቸው ተጓዙ። ላፍታም ቢሆን ባጭር ጊዜ ውስጥ የተፈጠረውን የህይወት ድራማ ባይነ ህሊናቸው እየዳሰሱ ወደ ውስጥ ዘለቁ። ቻምበል ታምሩ የሚሆነው አይታወቅም በሚል ጥርጣሬ ተጠንቅቆ ቆመ። ከበበቱ ስር ያለውን ሽጉጥ በፍጥነት ለማውጣት እንዲያመቸው አስተካከለና መምጣታቸውን ጠበቀ። ብዙም ሳይቆይ የሆነ ኃይለኛ ድምፅ ሰማ። ምን ተፈጠረ ብሎ ገረበብ ያለውን በር ገፈው። አቶ በድሉ ኮለሉ ላይ በደረታቸው ተዘርሯል። ደማቸው እንደ ውሃ ይፈሳል። ሽጉጣቸው በስተቀኝ በኩል ወድቋል። ያየውን በማየቱ ተደናገጠ። ራሳቸውን በመግደላቸው በጣም አዘነ። ይህ ሊሆን ይችላል ብሎ ባለመጠርጠሩ ተበሳጨ። በሱ ስህተት ሕይወት የጠፋ ስለመሰለው ተጸጸተ። የሆነው በመሆኑ ለምን ሆነ በማለት ተክዞ ተቀመጠ። ተፈጸመ። ውድ የሰገነት ሚዲያ ቤተሰቦች፣ ሞት ፈረዱ የተሰኘው የትረካ ስራችን ያደመጣችሁትን የተከታተላችሁትን ይመስል ነበር። እንዴት አገኛችሁት? ይልማ ሀብተየስ በሚያምር መልኩ ከሽኑ ጽፎ በመጻፍ መልካ ሳትሞ አቀርበልን ነበር። እኛ ደግሞ አነበብነውና ወደድነው። ስለዚህ ለእናንተ በሰማችሁት ባደመጣችሁት መልኩ አቀረብንላችሁ። ከወደዳችሁት ለወዳጅ ዘመዶቻችሁ ሼር ያደርጋችሁ ቤተሰብ እንዲሆን ጋብዙልን። ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ። በቀጣይ በሌሎች ቪዲዮዎች እንገናኛለን። የሰይነሽ ልጅ ከመጀመሪያ እስከ መጨረሻ ብሬያችሁ ቆይታ አደረኩ። ሰላም።